صوم باچر قال كمغب راسن مكلكل صوم بتسبرنا بتوارد اللب راسن بادو بادرج ماننت ود اغزابير لرداتا يمنقربت منفساوي طببنا بزو سوتش يستتاتچون فري يبلالو የግንኙነት ስተት የሥራ ስተት የሆነ ቦታ የተሳሳቱ ስተት ከፊታቸው ቀድሞ ይጠብቃቸውና ዛሬ የሚኖሩት ስተታቸውን እየበሉ ይሆናል ብዙ ሰው ርስት ሳይሆን እርግማን ነው የሚበላው እርግማን ይበላል ግን ልክ እንደዚህ አይነት ወደ ትክክለኛ ነገር ስትገቡ ርስት መብላት ትጀምራላችሁ ለዛ ነው በበረሃ እንደፈለቀ ምንጭ ይሆንልሃል ማለት በቃ እንደዚህ አይነት እርካታ ማለት ነው በማለዳው በጾምና ጸሎት ስር የተነጋገርነው አለ እናንተ ሊያመልጣችሁ ስለማይገባ የማለዳውን እንድታዳምጡት ይሁን በጣም አስፈላጊ ነው የእግዚአብሔር ቅናት በልባችን ውስጥ ወይም የእግዚአብሔር ፍቅር ከሌለ ቅናት የእግዚአብሔር ፍቅር ውጤት ነው የእግዚአብሔር ፍቅር በልባችን ሲበዛ የሚፈጠረው ነገር ቅናት ይባላል ፍቅር ደግሞ ሲቀዘቅዝ ቅናትም ይቀዘቅዛል ቅናት ግን ወደ ተግባራዊ እርምጃ ያስወስዳል ቅናት ወደ ተግባራዊ እርምጃ ያስወስዳልና በማለዳው ጊዜ እግዚአብሔር አምላክ ቀናተኛ አምላክ እንደሆነ ተነጋግረናል እኔ ቀናተኛ አምላክ ነኝ ያለው እግዚአብሔር ህዝቡን የራሱ ስላደረገ ልክ አንድ ባል ሚስቱን የራሱ ካደረገ በኋላ እንደሚቀና እኛን አሁን ደግሞ በአዲስ ኪዳን በተለየ ያለነው በልጁ በኢየሱስ ክርስቶስ ውድ የደም ዋጋ የራሱ ስላደረገን በእኛ ይቀናል እኛ የሱ ብቻ እንድንሆን ለሱ ብቻ እንድንሆን ይፈልጋል ይሄ ደግሞ የመነጨው ለኛ ካለው ጠንካራ ወይም የጋለ ፍቅር የተነሳ ነው ፍቅር ያለ ቅናት አይሆንም የእግዚአብሔር ፍቅር ምህረትን አመጣል ቸርነትን አመጣል በጎነትን አመጣል ብለናል ልክ እንደዛው ደግሞ እግዚአብሔር ፍቅሩ ምን ያስገድደዋል እንዲቀና ያስገድደዋል ፍቅር ገለልተኛ መሆን አይችልም ፍቅር ገለልተኛ መሆን አይችልም ማለት ገለልተኛ ሆኖ በቃ ችግር የለም እኔንም ሌላንም መውደድ ትችላለህ ማለት አይችልም እውነተኛ ፍቅር ሁሉ ጊዜ የራሱ ማድረግ ይፈልጋል በባልና ሚስት ህይወት የምንረዳው እሱ ነው እግዚአብሔር ደግሞ በሆሴ መጽሐፍ ጧት አይተናል ጧት ያነበራችሁ ሚዲያው ላይ ሄዳችሁ በደንብ እንድትሰሙት ያስፈልጋል ከዚህ ቤተክርስቲያን መንፈስ ጋር አብራችሁ ፍሎ ማድረግ እንድትችሉ እግዚአብሔር በሆሴ መጽሐፍ ላይ እኛን ለዘላለም የሱ እንድንሆን ታምኖ እንዳጨል ይናገራል ጌታ ስሙ የተባረከ ይሁን ስለዚህ የእግዚአብሔር ለኛ ያለው ፍቅር ዝም ብሎ ርህራሄ ብቻ ሳይሆን ቃል ኪዳናዊ ፍቅር ነው ትስስር ያለበት ጋብቻ ያለበት ፍቅር ነው ጌታ ይመስገን ማለት ክሌም አለው የኔ የሚል ፍቅር እንጂ ዝም ብሎ መውደድ ብዙ የእግዚአብሔር ህዝብ እንደሚመስለኝ ዝም ብሎ መወደድ የተወደደ ነው የሚመስለኝ ማለት እግዚአብሔር እኛ ዝም ብለን ሰውን ሁሉ እንወዳለን እንደምንለው አይነት ፍቅር ያለው የመሰለን ይመስለኛል ግን የእግዚአብሔር ፍቅር የኮሚትመንት ፍቅር ነው የቃል ኪዳን ፍቅር ነው እኛ የሱ ብቻ እሱ የኛ ብቻ የሚሆንበት አይነት ፍቅር ስለሆነ ገለልተኛ አይደለም የጀምላ አይነት አይደለም ለሁሉ የሆነ አይነት አይደለም ለዚህ ነው መጥቶ ደሙን ያፈሰሰው ለቃል ኪዳን ነው ይህ ለአዲስ ኪዳን የሚሆን ደሜ ነው በአዲስ ኪዳን የሚሆን ደሜ ነው ያለው ማለት ከኛ ጋር ለገባው አዲስ አይነት ኪዳን ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ደሙን ያፈሰሰው እዚህ ያለን ይሄን ድምጽ የምትሰሙ ሁሉ ስለ እግዚአብሔር ፍቅር ስናስብ ማሰብ ያለብን በጀምላ ርህራሄ ማለት አይደለም በጀምላ ዝም ብሎ ጥሩ የሆነ አስተሳሰብ በጎ የሆነ ምኞት ማለት አይደለም የእግዚአብሔር ፍቅር የኮሚትመንት ፍቅር ነው የኮሚትመንት ፍቅር ነው የቅናት ፍቅር ነው እግዚአብሔር ለኛ ቀንቶ ነው ሰው የሆነው ለኛ ቀንቶ ነው በመስቀል ላይ የሞተው ስለዚህ ስለ እግዚአብሔር ፍቅር ስናስብ የኮሚትመንት ፍቅር መሆኑን መዘንጋት የለብንም የመሰጠት ፍቅር ነው ጌታ ይመስገን ግልጽ ነው ያወራው ያለውት እንጂ ዝም ብለን በአምሮአችን ስናስብ እግዚአብሔር ሰውን ሁሉ ይወዳል ጋህነም ሰዓት እንዳይገባ ይፈልጋል አይነት ከሆነ ምላሻችን ትክክል አይሆንም ምላሻችን ፍጹም ማቻ ያደርግም እግዚአብሔር እኛን የወደደን በባልና ሚስት አይነት የመሰጠት ፍቅር ነው የኪዳን ፍቅር ነው የወደደን እንጂ ጀምላ ሰውን ሁሉ ወይም እንስሳን ጻድቅ ለእንስሳ ይራራል እግዚአብሔር በዛ አይነት ርህራሄ አይደለም ይራራልን
መጥቶ የሞተው ለሚወዳቸው ነው እና ጧት ስናነብ በኢሳይያስ ምዕራፍ 9 ቁጥር 6 ላይ የእግዚአብሔር ቅናት ይሄን ያደርጋል ይላል ወንድ ልጅ የተሰጠበት ለኛም መጥቶ የሞተበት መስዋዕት የሆነበት ምክንያት የእግዚአብሔር ቅናት ነው ማለት ለሚወዳቸው ሰዎች ያለው ቅናት ማለት ነው ክብር ለጌታ ይሁን በኤደን ገነት ሰው በወደቀ ጊዜ ሰው መልክፉና ደጉን ያውቀ ዘንድ ከኛ አንዳንዱ ሆነ ብሎ ያን ታላቅ የተስፋ ቃል እግዚአብሔር የተናገረው በቅናት ነው በቅናት ነው ኤክስትሪም የሆነ ቅናት አለው ታዲያ የሱ የሆነውን እኛ ለሌላ ደግሞ سنሰጥ ይቀናብናል ማለት ነው የሱ እንድንሆን እንደቀና ሁሉ እኛ የሱን ለሌላ سنሰጥ ይቀናል سنካፈል ይቀናል እኛ ራሳችንን ማለት ነው እኛ እግዚአብሔር ነን ራሳችንን ለሌላ سنሰጥ ለሌላ سنጋራ ለሌላ سنካፈል ማለት በእግዚአብሔር ፍቅር ያልሆነ ማካፈል ማጋራት የሌላ ሀብትና ንብረት ራሳችን سنናደርገው በሌላ ቁጥጥርና ግዛት ውስጥ سنሆን እግዚአብሔር አምላክ ይቀናል ወደዚህ ቅናት ውስጥ ደግሞ እግዚአብሔር እኛን ማስገባት ይፈልጋል እሱ እንደሚቀና እኛም እንድንቀና ይፈልጋል እሱ እንደሚቀናብን እኛም እንድንቀናበት ይፈልጋል የእግዚአብሔር ቅናት ልባችንን እንዲሞላው እግዚአብሔር ይፈልጋል ጌታ ኢየሱስ በእግዚአብሔር ቅናት የተሞላ ነበር የቤት ቅናት በላኝ እንደሚል ኢየሱስ ክርስቶስ በቤቱ ቅናት ማለት ከእግዚአብሔር አብ አልፎ እግዚአብሔርን ከመውደድ አልፎ የእግዚአብሔር በሆነ ነገር እንኳን ለእግዚአብሔር የሚቀና ነበር በማለዳው በጣም ጥሩ ምሳሌዎችን አንስቻለሁ ኤልያስም እንደዚሁ ለእግዚአብሔር የሚቀና ነበር እኔ ለአምላኬ ለእግዚአብሔር ቀንቻለሁ ያለ ነበር ያ ቅናት እግዚአብሔርን ከመውደድ የሚመነጭ ነው ሃይማኖታዊ ቅናትና ለህኝነት ሳይሆን ከእግዚአብሔር ጋር ያለን የፍቅር ህብረት የሚወልደው ነው የእግዚአብሔር ፍቅር ልባችን ሐሳባችን ምኞታችን እንዳለ ከተቆጣጠረው ቀጥሎ የሚፈጠረው ነገር ወይም የሚፈጠረው በውስጣችን የሚፈጠረው እሳት አለ ያ እሳት ቅናት ይባላል ያ እሳት በዚህ ወር መምጣት አለበት አሜን ጧት በጸሎት ላይ ተናገርኩት አለ በዚህ መጨረሻ ዘመን ለእግዚአብሔር ህዝብ የሚያስፈልገው እኛም ትኩረት አድርገን ምንናገረው የእግዚአብሔር ፍቅር ነው በእግዚአብሔር እንደተወደድን ማወቅ እግዚአብሔርን መውደድ ይሄ መድኃኒት ነው ምክንያቱም በመጨረሻ ዘመን ሰዎች እግዚአብሔርን ሳይሆን ማንን ይወዳሉ ራሳቸውን ይወዳሉ ገንዘብን ይወዳሉ የመጨረሻው ዘመን ሰው ተግዳሮትና ፈተና ራሱንና ገንዘብን መውደድ ነው ሌላው ደግሞ ያምልኮ መልክ ይዞ መመላለስ ነው ውጫዊ የሆነ ግብዝነት የሞላበት ለራስ ጥቅም ከእግዚአብሔር ፍቅር የመነጨ ሳይሆን ከራስ ጥቅምና ፍላጎት ወይም ራስን ማከላዊ ከማድረግ የተነሳ ለምሳሌ ባገለግል ባረካለሁ ባገለግል ፈወሳለሁ ባገለግል ብሰጥ እግዚአብሔር ይሰጠኛል ብሰጥ ቤቴ በበረከት ይሞላል እስቲል ምን ፈልገው የእግዚአብሔርን ፍቅር ሳይሆን ምን ፈልገው በመስጠታችን ውስጥ ከእግዚአብሔር ፍቅርን ማትረፍ ሳይሆን ከፍቅሩ የሚመነጭን ሽልማት ሳይሆን ከደስታው የሚመነጭን በረከት ሳይሆን እኛ ሰተን መቀበል ነው ምንፈልገው ይህ የመጨረሻው ዘመን ትውልድ ስሌት ነው ነገር ግን እግዚአብሔር ያለው ምንድነው እርሱን ከማመን እና ከመውደድ سنሰጥ አይጎልብንም እግዚአብሔር እንዲያውም እንደ ሽልማት እንደ ዋጋ በረከቱን ይሰጠናል ማለት ከደስታው የምትመነጨ ማለት ነው እንደምታስተውሱት ንጉሱ ምንድነው ያላት አስቴርን ደስ ባለው ጊዜ ምትወጁ ምንድነው ከመንግስቴ እኩሌታ ቢሆን እሰጥሻለሁ ነው ያለ ሄሮድስም የሚስቱ ልጅ በፊቱ ዘፈና ባስደሰተችው ጊዜ የጠየቃት ነገር እሱን ነው የመንግስቴን እኩሌታ ቢሆን እሰጥሻለሁ እግዚአብሔር አምላክ በመጽሐፍ ቅዱስ ላይ ይሄን ስታደርጉ ይሄን አደርጋለሁ ማለቱ የዚህ ዓለም አይነት የሂሳብ ስሌት አይደለም ፍቅራችሁን በመታዘዝ ፍቅራችሁን በእምነት ብትገልጡልኝ እኔ ደግሞ ሪዋርድ አደርጋችኋለሁ እመልስላችኋለሁ እባርካችኋለሁ እጎበኛችኋለሁ ነው ያለው እኛውን በወደቀው ሰው አእምሮ አስተሳሰብ سنናስብ ግን የመርካቱ አይነት ንግድ እናረጋዋለን ለእግዚአብሔር የሆነ ነገር እንሰጥና ከእግዚአብሔር የሆነ ነገር እንወስዳለን ብለን እናስባለን እንደዛ ግን አይደለም እግዚአብሔርና እግዚአብሔር ለህዝቡ የሚያደርገውና ህዝቡ ለእግዚአብሔር የሚያደርገው ነገር የግዴታና የህግ ጉዳይ አይደለም የፍቅር ጉዳይ ነው የኪዳን ጉዳይ ነው ማለት ፍቅር በኪዳን ተገዶ ማለት ነው ስለዚህ
እግዚአብሔር ለኛ ያለው ፍቅር የኪዳን ፍቅር ነው እኛም ለእግዚአብሔር የሚኖርን ፍቅር የኪዳን ፍቅር ሊሆን ይገባል ኪዳን ማለት አስገዳጅነት ያለው ማለት ነው ስሜታዊ አይደለም አስገዳጅ ነው ቢመቸንም ባይመቸንም ኮሚትድ ነን ማለት ነው አንድ ባልና ሚስት አብሮ የሚኖሩት ይሄ ከገባቸው ነው ማለት መጀመሪያ ሲተጫጩ አይንሽ ጥርስሽ እንዳሉት አይደለም ጋብቻው ሲገባ ጋብቻን የሚያጸናው የእውነተኛ ፍቅር ኮሚትመንት ነው ወይም የቃል ኪዳን መሰጠት ነው የሚያጸናው እንጂ የድሮ ስሜት አይደለም አንዳንድ ሰው የፊልም አይነት ጋብቻው እንዲሆንለት ይፈልጋል በሆነ የሆነ ምናባዊ ጋብቻ ውስጥ መኖር ይፈልጋል ጋብቻችን የሚጣፍጠን ምናባዊ ስለሆነ ሳይሆን የኮሚትመንት ስለሆነ ነው ስሜት አይደለም ጋብቻን የሚያኖረው መሰጠት ነው የሚያኖረው ፍቅርም ስሜት አይደለም ፍቅር ውሳኔ ነው መሰጠት ነው እግዚአብሔርን ስንወድ ስሜት አይደለም ብዙ ሰው በስሜት ሲያለቅስ አይቻቃለው እግዚአብሔርን መውደድ ግን ስሜት አይደለም ውሳኔ ነው መሰጠት ነው ህይወትን ለእግዚአብሔር አሳልፎ መስጠት ነው በውሳኔ ነው የሚደረገው በስሜት አይደረግም ስሜት ይዛ ምንጭ ነው ከዛ በኋላ የደስታ ስሜት ሊሰማን ይችላል የሆነ ስሜት ሊሰማን ይችላል እግዚአብሔር የሚፈልገው ስሜታችን ሳይሆን መሰጠታችን ነው የሚፈልገው ቃል ኪዳናዊ የሆነ ለእግዚአብሔር መሰጠት እሱ ፍቅር ይባላል ፍቅር ስሜት አይደለም የሚያስለቅስ የሚያስለቅስ የሚያሳዝን የሚያሳዝን የሚያጋግል የሚያጋግል አይነት ሳይሆን ፍቅር ማለት ሁሉ ጊዜ ለእግዚአብሔር ታማኝ የምንሆንበት ነው ፍቅር እሱ ነው ለትዳራችሁ ፍቅር እሱ ነው አንዳንድ ጊዜ ሚስቶችና ባሎች በተለይ ሚስቶች ኮምፕሌን ያደርጋሉ ባሌ አይወደኝም እንደ ድሮው ይላሉ ምንድነው ከዛ ስጠይቋቸው ኦኬ ስለማይወድሽ ምንድነው ያደረገው ወደ ሌላ ሰው ሄደ አልሄደም እንደዚህ ያደረገ አላደረገም እንደዚህ ያደረገ አላደረገም እንደ ድሮው ግን እንዲህ አይልም ይላሉ ፍቅር ስሜት አይደለም ፍቅር ስሜት አይደለም ፍቅር ኮሚትመንት ነው እግዚአብሔር አምላክ እኛን ወደደ ራሱን ለሞት አሳልፎ ሰጠ ለኛ ጥቅምና ክብር ራሱን አሳልፎ ሰጠ ፍቅር ማለት ደግሞ ለዛኛው ሰው ጥቅምና ክብር ራስን አሳልፎ መስጠት ማለት ነው ጌታ ኢየሱስም ራስን ከመስጠት የሚበልጥ ፍቅር ለማንም የለውም ስለዚህ ፍቅር ለዛኛው ለምትወዱት ሰው ክብርና ጥቅም ራስን አሳልፎ መስጠት ነው እግዚአብሔር መውደድ ማለት ደግሞ ለክብሩና ለፍቅሩ ራሳችንን አሳልፈን መስጠት ማለት ነው ይሄ ደግሞ ስሜት ላይ ኖሮ ይችላል አንድ ሰው እየተወገረ እግዚአብሔርን የመውደድ ስሜት ቅጥል ላያረገው ወስኖ ለእግዚአብሔር ክብር ይወገራል ወስኖ ለእግዚአብሔር ክብር ይራባል ወስኖ ለእግዚአብሔር ክብር ይጠማል እንጂ እግዚአብሔር ፍቅር የሆነ ያነደደው ያለቀሰ ነው ማለት ላይሆን ይችላል እውነተኛ ፍቅር በውሳኔ ይገለጣል እግዚአብሔር ስሙ የተባረከ ይሁን ስለዚህ በዚሁ አስረግጬ ከማለዳው ምነግራችሁ ነገር የእግዚአብሔር ምን ብያለው ቅናት አስፈልጊ ነው መለኮታዊ ቅናት አስፈልጊ ነው ቅናት ፓሽንን ይወልዳል ግለትን ይወልዳል የምታደርጉት ነገር ሁሉ ከተግዳሮቶችና ከፈተናዎች በላይ አንድ ሰው ግለት ከሌለው ጉልበት አይኖረውም ሙቀት ከሌለው ጉልበት አይኖረውም ስለዚህ የእግዚአብሔር ፍቅር ሙቀትን ይፈጥራል ይሄ ዚል የሚባለው ነገር ይፈጥራል ዚል የሚባለው በእውቀት የሆነ በእምነት የሆነ ማለት ነው ያ ዚል ምን ያደርጋቸዋል በዙሪያችሁ ካለው ፈተና እና ተግዳሮት በላይና ባሻገር ለእግዚአብሔር እንድትሆኑ ያደርጋቸዋል ለምሳሌ መጾምና መጸለይ ጋር ስትመጡ ዚሉ ከሌለ ኮሚትመንታችሁ ይወሰናል ኮሚትመንታችሁን ግድ የሚያሰኘው ለእግዚአብሔር ያላችሁ ፍቅር ነው ለእግዚአብሔር ያላችሁ የጋለ ፍቅር ነው ለእግዚአብሔር የጋለ ፍቅራችሁ ምን ያህል ያስቀዳችኋል የሚለውን ይወስናል ምን ያህል ጊዜ ያስቀጥላችኋል በኮሚትመንት በመሰጠት ምን ያህል ጊዜ ትሄዳላችሁ ምን ያህል ርቀት ትሄዳላችሁ የሚለውን የሚወስነው በውስጣችሁ ያለው ፓሽን ነው ፓሽኑን የሚወልደው ደግሞ ዚል ነው ዚሉን የሚወልደው የእግዚአብሔር ፍቅር ነው ስለዚህ የእግዚአብሔር ፍቅር በውስጣችን ቅናት ይወልዳል ያ ቅናት ግለት ይፈጥርብናል የእግዚአብሔርን ሥራ ሁሉ ስንሰራ በግለት እንሰራለን ጌታ ስሙ የተባረከ ይሁን አንድ ቴዎሎጂያን አስደናቂ ነገር ተናገረ ሳነበው በጣም ገረመኝ እኔ በአግባቡ አልገልጠውም እንግሊዘኛ ስለሆነ ምን አለ ጌታ እግዚአብሔር አምላክ በለዘዘና በለዘበ ፍቅር አልወደደንም
بمسكال فكرني وددن يسدن تسقى أن مهرت يسدن تسقى أن مهرت عند بردو دنززن يمن قلت أو سايحون أي يتكعت أتقلن لننا قروا يمي قبانو مالت اكزيابير بزين يهال فكر ودود سو انديت بزلت لنا قروا يشلال مالتن انديت بدن الزازي لنا قروا يشلال انديت زنبلو نورمال هونو لزمرو يشلال انديت نورمال هونو لسبكو يشلال انديت نورمال هونو لأوراو يشلال without passion انديت لنا قروا يشلال مكنياتو مكزيابير زنبلو عيد اللم مسكال لاي متوي متبتن لجو يادر رغنن يهين يهال يكبرت اقا انديت عدر رغن على بك ازق عزا سبكت انه واردو على كس كس زيالة دنسز زيالة انديت انه رغو على هاليلويا اهين قلت انه زلت استبك ان لما قتل صوم صلوت مفتيهنا يسمعچي نو بمالداو بدن بابرارچوالو صوم صلوت مفتيهنا اند اجنا غوانت نو زيلو سينوراچو لصومم لصلوت غلبت ينوراچوال صوم صلوت سينوراچو دمو زيلو ينوراچوال ايه نك قناتو غلتو ينوراچوال بونت اسرگچ مناگرو صوم صلوتن مايل لمامد سو بهيوتو غلت لينورو ايچيل يتوس مالت نو بلو مياسبو ينورال يتوسنا نغير ينوروال جن هيوتون كله كونسيوم بيت يبيت قنات بلا يميلو كونسيوم ارغي نو يميلو هيوتون كونسيوم يميادرغو عينت كونسيوم ميارغو مالت غيزيون امرون فلاغوتون مشاتون ايفريثينغون اميقطاطرو عينت قنات لينورو يميچلو يصوم صلوت هيوت يالو سون صوم صلوت مالدا لاي عند ديفاين يادرغنو الله صوم صلوت مالت بلن صوم يفقاد مدره بدانو ودننا فقدن راساچنن بتچنيا منادرغبت لاغزيابير بتچاچن مناقربت مالتنو تدارالن مغبالن سرالن حزبالن بصوم صلوت گن لك يليلن يحل اغزيابيرن بتچنيا ادرغن مدره بدان داله سو ራሳችን مناقربت ነው ወዶና ፈቅዶ ወደ ምድረ በዳ መሄድ ነው ጾም ማለት ፊዚካል ምድረ በዳ ማለት ሳይሆን የህይወት ዘይቤ ምድረ በዳ ውስጥ መግባት ነው ምድረ በዳ ውሃና ህል የሚታጣበት ሰዎችና ስልጣኔ የሌሉበት የብቸኝነት ስፍራ እንደሆነ ሁሉ እንደዚሁ በብቸኝነት ከእግዚአብሔር ጋር የምንገናኝበት ወቅት ነው የጾም ጸሎት ወቅት ጌታ ስሙ ይባረክ ሃሌሉያ እግዚአብሔር ወደ ምድረ በዳ ወስዳታለሁ አባብላታለሁ በዚያ ለልቧ ያባበልኩ ወስዳታለሁ በዛ ለልቧ እናገራታለሁ እንዳለ እግዚአብሔር በጾም ጸሎት ምድረ በዳ ሊገናኘን ይፈልጋል በምጾሙና በምትጸልዩ ጊዜ በጾም ስንሆን ብዙ ነገሮች ይሸሹናል ሰልፍ ስትሪንግስ ይሸሸናል ድፍረታችን የኔነት ድፍረታችን ጥንካሬያችን ብዙ ነገራችን አይ ዶንት ኖ why and I don't know how ብቻ ግን ይሸሸናል በዛን ጊዜ እግዚአብሔር ብቻ በፊታችን ድቅን ይላል መውደዱ ይታየናል ፍቅሩ ይታየናል ድምጹ ይሰማናል ስለዚህ በሚቀጥሉት ጾም ጸሎት ጊዜ እንደዛ እንዲሆን እንጠብቃለን ክፍል 2 አሁን እንቀጥላለን የጾም ጸሎት በረከቶች የጾም ጸሎት በረከቶች የጾምና ጸሎት በረከቶች ከዚህ መጽሐፍ ላይ የተወሰነው ነው ስጃለው የጾም ተግባራዊ መመሪያ ላይ እናንተ መጽሐፉ እጃችሁ ላይ ሲኖር ሙሉ ነገር ይኖራቸዋል ግን ወደ ጾም ከመግባታችን በፊት ውስጣችን እንዲነሳሳና መፈለጉ እንዲኖረን በረከቶችን እናወራለን ስለዚህ በህይወቴ አንዳንድ ነገር የለም ስንል ለምን እንደሌለ አሁን በመናወራው ነገር እንመለከታለን ጌታ ስሙ የተባረከ ይሁን ዝግጁ ናችሁ ሁላችሁ ሲኤምቲቪን የምታዩ ዝግጁ ከሆናችሁ ዝግጁ ነኝ ብላችሁ መጻፍ ትችላላችሁ ብዙ ሰው ማንኛውም ሰው የሚኖረውን አይነት ኑሮ እየኖረ የተለየ ነገር በህይወቱ ይጠብቃል አብዛኛው ሰው ማለት ነው ለምን እንደው ይላል እንደዚህና እንደዛ ማይሆነው እንደ ማንኛውም ሰው እየኖርን ከማንኛውም ሰው የተለየ መንፈሳዊ ህይወት መንፈሳዊ ግለት መንፈሳዊ ውጤት ቅባት መጠበቅ የለብንም
هلو يميادرگون يادرگن يتلاي يوتيت متأبك موينيناتنا تكيتوش ياللاتشو اندينورن تكيتوش يهونوتن اندنهون تكيتوش بچا بميدو بتمنجد لمهيد موسانا لبن هون دمتايوت اكزيابير ميتاك امباتشو اكزيابير سوش تكيتناتشو اندمتايوت بالتس اقوشم تكيتناتشو اندمتايوت يوتيتنا يفري سوش تكيتوشناتشو سلازي يتكيتوشو غوراوست مقبات كفلقن تكي توتشو يميرو بيت منجر لمير فكادنيا مهونا لبن تكي توتشو يميادر قوت النجر لمادرق فكادنيا مهونا لبن أني ممكرو سكيت عما لمهون بوست يقال في اللاغوت لالو سونو إيه يجيتا يسوس كرسوس قالنو بنجرات شلاي ماتيوس ونجيل مراف سبات كوت راس راسوس تنا أسرارات لام ببرلاتشو بات أببو دج قبو يلال ودد تفات يميوس دو دج سفي منجرو تلك نونا ودرسو يميقابو بزوج ناتشو يفيلاريتي يكيسارانا يودكات منجد سفينو بزوانو بزا يهداني اللو ودى سكيت ودى كنوون اكزابير ناتشو ودالاتشو اكزابير مدازل لاتشو نگر لمدرس متفلقو كهونا بزوانو يميادرگوننا بزوانو يميهدبتن منجد ماقوم ياسفلقال كبزوان مهابر موتات ياسفلقال يمي سامين سوال له؟ إخبار سمي تبارك يهون. جت يسوع سير نيتنا جرو. وده هو تيميوس دو دج يت أببا من قدوم يك أت أنا نورنا يم يمهربت ويميا جينيو تكيتوش ناتشو. إيه ب مرمر متى درس بتناو. كلا مست سمانيا مست بيرسون تو حزب مالتناو. بسوي نعنى جاكر فيلريتيوست نيالو. سمانيا مست بيرسون تو. كاسرام مست percent توست رجمو أسر percent تو براسو مينورنو سمانة أمستو بليلا ميدغومنو باسرام أمستو يميدغومنو مالت باسرام أمستو تكشة يمينورنو كاسرام مست توست أسر percent تو رجمو راسون بتشاس هستن أدرجو يمينورنو أمستو percent ليلاون يميانورنو يجر مالاد لا وده بيت الكريستيان مستمتو اندزاؤنو اندزاؤنو لما سالي مياجل الجلاهون زيت سب السبنا ولا ياجل جاي وتسب سباق أنه بالنبال يهون رهز باي متى مكنياتهم ميمتاو أسرام مس percent اللي أي مولام يشر تشين أبالات أسرام مس percent لاجل الجلو سب سباي متى يهونتنا ومالتنا تشرتشست مالت سمانيا مس percentو بليلوش ألوت إن أجرجلوت تكشة يمينورنو هي أونتناو مالتنا إن يام قاسن متى أونتناو كذا كأسرامس بيرسنتوس دقمو 5% يمماي مولوتنا تشو أجان يكافلون أو كاتي يكافلون ليلوش أتشن دقمو يجافوني على لوت مالتنا جن بزي ما كتلا اللبن اللبن وين قالوا يلبن عالم كلنا ولا هو يتساتشو የጌታችን የመድኃኒታችን የኢየሱስ ክርስቶስም ጸጋ ለሁሉ አቬለብል ነው ለሁሉ ሰው ኢኳሊ አቬለብል ነው ስለዚህ መነሳት ያስፈልገናል አሜን ክብር ለጌታ ይሁን አሜን በሉስኪ እነሳለሁ በሉስኪ በደም ሃሌሉያ አሜን መንገዴን ቀይራለሁ በሉስኪ አሜን ብዙሃን ከመሄደው መንገድ ወጣለሁ ለምሳሌ ብዙሃኑ እሁድ ብቻ ነው የሚመጣው እኔ ፈጠጥ ብዬ ነው መነግራችሁ እንደዛ ቀልዱን ተውት ብዙሃኑ መቼ ነው የሚመጣው ከወጣ ከሁድ ታልፋለ ማለት ነው ብዙሃኑ የሚጸልየው ካልጋው ሲነሳ ነው እሱም ከቻለ ከ15 ውስጥ ሊሆን ይችላል ሰው እንደዚህ ያል መተንተን እንችላለን ከብዙሃኑ መውጣት ሲባል በመገናኛ ከሆነ የሚመጣው በእንትን ዙሮ መምጣት ማለት አይደለም የህይወትን ዘይ መቀየር ማለት ነው ጌታ ስሙ የተባረከ ይሁን ጥቂቶች የሚኖርበትን አይነት ላይፍ ስታይል መኖር ማለት ነው አንድ ሰው ጠየቀኝ እንዴት አረጋለሁ ያላደርግም እንዴት ታረጋለሁ ያላረግም እንንትን አንስታገኛቸዋለሁ ወይ ካገኘዋቸው 2 አመት አልፎኛል እንንትን አንስታገኛለሁ ወይ ካገኘዋቸው 10 አመት አልፎኛል ምክንያቱም ጥቂቶች በሚሄዱበት መንገድ ስትሄዱ ብዙ ሰው ማግኘት አትችሉም ምታገኛቸው ምኖችን ነው ምታገኛቸው ጥቂቶችን ነው በጥቂቶች መንገድ ነው አይሄዳችሁ ያላችሁ ሰዎች ታዲያ ምን ይሏቸዋል ለምን እንደው በብዙሃኑ መንገድ ማትሄደውና ይሄን ሁሉ ሰው በየሳምንቱ ማታገኘው
مهدو بتكيتوش منجرناو منجري بزوسه وندالا جينياس قد الدنيا مالتي هو جينيالو كون أنت يعني أنا ينت ما جينيتنا يالكوا تشيال مالت عبرين دالهيد عبرين دالو غاز منجري ياس ياس قد الدنيا يا هين منجد فلجي بزانيو منجد مهدال تشيلم إن دزاي ينوركوا دمو إن دزيم هون على تشيلم هلا تون مهون أي تشيلم يسا ما تشينا وين يقبل سؤال جنم يا سايي كبر لقيت أيهون هاليلويا سلزي ليت مالت اللب آمين نو آمين نو وي أنا قبالي نو من أقراتشو هي يزاري عصرا زتين عمت وسانينو كبر لقيت أيهون سلزي بكرست النهيوت ندزيو يتليه تكيتوش يمي على رجوتن نايمه ربة منجر كالهيدن اندماني يوم مؤمن انه هون على كمان يوم مؤمن ملئت مفلق ترونوي بدم بترون إخبارني يمي فلق لمي فلق وتواجع دم مسد لياوك إجبار للا ليان واجع كفلق مالتنا بإخبار فيت واجع يمي فلق سو extraordinary يهونا مسدت لسو extraordinary يهونا بإخبار زندقن مدبني يهونا مسدت إجبار يه هو تمرج أبو الدين وجنو شيء إخبار سمي تباركه هون جيت على يسوع المسيح بمدب النجات كريستيان إخبار يالون عينة هو تلمنور مدرج ميجبون يتلمدب النا مدب النجات هون نجر كفافلون أسايتونال بماتيوس إنجيل مراف سدستيدو صوم سألوت النا مستت بلو أسايتونال كنزي مكاكل لزاري من نايو تؤمنو قدم جمرون ده تناقر كوت تؤم من دنو تولو تولو للنو مجأ الرسل على البنية زاريون تؤم من دنو تؤم با ويبستر يه انجليزانيا ديكشنري ويم مزقبك عالات اندازي تابلوال باهاي مانوت مكنيات مولو بمولو كمقب متاكب ويم كتوسونو يمقب عينتوش متاكب راسن زق لمادرق بفكاد كمجب مكالكال تابلو تترجموال ويم ترجم تسدتوتال متعاف كدوس دقمو كزي دقمو ببلتا تككلين يون ترجمي ستانال اندزيوم كاكزيابير سووش ترجمون مسمات انشلال لمسالي سلطس اون بدان بميقر مونيتا يوتيوب متايو سووش فاست اند پرير يميلون ديريك برينس بميقر مونيتا استمروتال هيدات شو مان بيت شلال لا شو بنقدر أشيل لي ديريك برينس أصدقنا كي أستمرينه سون تمرت ميكات التلسو هيوتوك أزغاز زيهون نا السودجمو سيترجم من بلوال ديريك برينس لمن فساوي جب بفكادنا بالاما كم جب راسن ما قبنو جبو من فساوي هونو مالتنا علاما ومن فساوي هونو مكناتهم يرهاب عدما ميبالا لسونس أو ما يدلهم عدمانه إيجل لمن فساوي جب سيبال راسن كم جب من مرجناه ماك أب على ماشين من فساوي هونه كجزاير قار هبرت هونه مالتنا كديريك برينس بتج أماري بلاكي مبالو سودجمو يسات أترجم على تصوم باتش إركال كم جب راسن مكالكالنو سلزي كتلفزيون مكالكال كإنترنت مكالكال مبالو تصوم عيدلهم ستصومو تصوم أتشونه جيتاي مسجد مكالكال يسفل لقالوي أو يسفل لقال جنت أم من دمت أف كدوس كهونة نجر كاتئت مكالكال سايحون كم جب من مالتنا مكالكالنو مت أف كدوس أو يتصوم بلوس كي ولا تشون كم جب مكالكالنو إيهن ملبت مكنيات بهونو جزء سويش ونتين يوم تصوم كإنترنت مكالكال كتلفزيون مكالكال كفيل مكالكال يالو تسلال لنا بتالي كنيا أجر وجه يالو سويش باب زينيوت أمينيان يلالو يتطالو يبلالو سو متعافك دوساويت أمجن اندزا عيد اللم جنياو كم جم مكالكال هلو دموز أم عيد اللم دالكوت عدمام لنوري تلال سوم براس فكار كاملة جار هبرة اللم هدرك بلن يمن تاك أببتنا سوم يمنة عجاج مسارينو جيتا يسوع المسيح تاسعو سالا شو بماتيوس إنجيل مراف سنتلاينا عشرة سبات لا يارلا أجانت لياسو تسيلو علوت الله تعالى إندي عينة توجن كت أمنا كت علوت بكر من أيل ماله عيوت أعمالنا
كذا أونت لا تقالو يسنافج أنت أتهل أمنت بنوراتشو هين ترى على تنقله وده بحر تورور بتروت يهنا لاله أمت ألوتن يجنا نيو كسنافج أنت أتهل أمنت قارنو من مالتناو صوم ناس ألوت يفيز بوسترنو بجزاير لا يلا تشون متماميننا مدقف يج أمرال جيت هسوم يتباركهون بتأم ببزيت بنوسدو بإكسبونينشال بمبال درجة أمنتن بوست يا درجال بتأم جيت هسوم يتباركهون ممكن أنتم هوا تاچن ديتاچ سيون أتاچ موني فلقال سو هول جزيت الجنيا فطورنو كهونا نقدر سين نتقل بجزاير لا يوركال سلازي صوم أمنتاتشن لما قولبت بجيقو يميرادا منفساوي مساريانو صوم أمنتاتشن لما قولبت سكي ما قولبت بلو سكي على أمنت قل من مهوني أسفل لقوان ما قولبت ياس ينفورس مدرقا لبت لزا يرادان المالتنا بصوم أمنت هاي متاب أمنت بجزابير قال نمي متاب قل بجزابير قال يجزاب أمنتاتشن اندي قولبت مالت عون منج ما قولبت ميبال سمتاتشتا قال لاشو بنياغر سنتو مياك سوال منج من مالت منج مالت اوها الله اوها وقن اندمي قبا يفسا سايد اللم سلازي ما قولبت مالت زوريهون ياترور لتال اوها وندايفس يتك امت ابتن عندن دنگاي چكا عشوا نگر فكاو يانسور لتال السنو ما قولبت كذا زوريهون دقمو يبلت بوها يبزان دهيد زافو چگينيو چمنا من يتكرور لتال كذا منجو يقولبتال مالتنا مالت مستأت يمي قباوني هالوها مستأت يجمران أمنتن دقمو يمي أقول بتونا قروت شار أمنت كمسماتنا ومسمات بقزيابير قالنو قن أمنت ما قول بچاو چي أسفر لقوتال عندنا تلقو ما قول بچا صوم يبالا جيتا سمي تباركيه أمنتاتشو سين قدا قد كاياتشوت مادرق يالباتشو يقزيابير انقاليزاتشو وده صوم النات سألوت مهيرنو أمنت يانسرارال جيتا سمي يبارك سلازين دكزابير قال باقبابو يتكوانت عم أمنتن يميات داكمو عيالي يتقلات مساريوشن مامكن كمچالوم بتج أماري لباتشن بأمنتن دي براتانا اندي قولبت تج أماري حايل يهونا جيتا سمي بارك هل دقمو يوتيوب لاهي داتشو دقمو تنانتا عم بتسبرنا بتوارد لب راسن بادو بادر رقا ماننت ودكزابير لرداتا يمن كربببت منفساوي تببنا صوم بلو كني غارا منفساوي تببنا قلنا شو يعلون سو هي تبب اي قدله بلوت هاليلويا بدم تبابالو هي تبب اي قدله تبابالو تببنا درقيت سلهونا كاوك اتشوتنا كادر رقا اتشوت هيوت اتشوهول قزي وات اندهون منفساوي نتاتشو وات اندهون يميردا تببنا بتككل باقبابو سيدرق مالتنو صوم بتسبرنا بتوارد اللب راسم بادو بادرق ماننت وده اقزيابير لرداتا يمن كربببت منفساي تببنا صوم ليوته جيق اسفل لاجيهونو النقر مقزات يمات تشل مسكين يقزيابير رديت يمي اسفل لقه تسقا يمي اسفل لقه انا يمي اسفل لقه نقر هلو يمي مت او دمو كاقزيابير اندهونا كمرداته يتنسا يمي متى يتهتنا منقرنا مالتم صوم يقبزنات سرعات هيدا اللم بقبزنات منفساوينات اللما سايت بلن يمنا درقو سايحون رديت يلش دكاما بادو مهوناتشن يالك زيابهير ارداتانا رديت من مادرق يمانشن مهوناتشن سيقبان يمنا درقو منفساوي منقرنا هي قبوسو يتعدلنو جيتا سومي بارك أهون يتصوم من بركة الملكة تعالى يتصوم بركة وجه بالفهمت أربعة أن صوم سألوت سنة صوم النزيم بركة وجه بتوصل درجة لما ناجر مكر يالو قدم من دالكوت الزلاي بتأم بزرزر تك أم توال صوم من يمي صوم سو إسحاق مراف خمسة سمنتن ما هو قديت على البيت
ኢሳይያስ ምዕራፍ 58ን በአግባቡ ሳያጠና ሚጾምና ሚጸልይሰው ከጾም ሊገኝ የሚገባውን በረከት በጣም ያጣዋል በጣም ወሳኝ ልክ ኢሳይያስ ምዕራፍ 53 ስለ መዋጀት ሙሉ ገጽ እንደሚሰጠን ብርሃን እንደሚሰጠን ስለ ጾም ደግሞ ኢሳይያስ 58 በደንብ ይሰጠናል ስለዚህ ከኢሳይያስ 58 ብዙ ምናያቸው ነገሮች ይኖራሉ በመጀመሪያ ጾም ዋጋ እንዳለው ጌታ ራሱ ነግሮናል ዋጋውም ዘላለማዊ ነው አሁንም ነው ማቴዎስ 6:6 ላይ ስጾሙ እንደ ግብዞች አትጠውልጉ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነትላቸዋለሁ ዋጋቸውን ተቀብለዋል ይላል ጾም ዋጋ አለው ዋጋ አለው አንተ ግን ስጾም በስውር ላላባት እንጂ እንደ ጾመኛ ለሰዎች እንድትታይ ራስህን እንዳትታይ ራስህን ተቀባ ፊትህን ታጠብ በስውር የሚያባትህ በግልጽ ይከፍልሃል ይላል ስለዚህ ጾምን እግዚአብሔር ያያዋል ደግሞ ይከፍለዋል ጌታ ስሙ ይባረክ ሃሌሉያ ኢሳይያስ ላይ ጾምን ስለምን ሳታየንም አሉ ማለት እግዚአብሔር የጾሚዎችን ጾም ይመለከታል እግዚአብሔር ጾምን ያያል ማለት በአግባብ በሚደረግ ጊዜ በትክክል በሚደረግ ጊዜ እግዚአብሔር ጾምን ይመለከታል ጌታ ኢየሱስም በስውር የሚያያባትህ በግልጥ ይከፍልሃል መጾምህን እግዚአብሔር ያያዋል ማለት ነው ከዛ በአደባባይ በበረከት ይከፍልሃል ጌታ ስሙ የተባረከ ይሁን በአደባባይ ሰው ሁሉ ያየ ይከፍልሃል ማለት ነው ስጾም ሰው ያይህም ሲከፍልህ ግን ሰው ያየዋል ገጽ 79 እስከ 86 ሄዳችሁ ማንበብ ትችላላችሁ የጾምና ጸሎት ወቅት በኢሳይያስ 58 ላይ የዚያን ጊዜ ተብሏል አንድ ሰው በትክክል የሚጾምበትና የሚጸልይበትን ጊዜ እግዚአብሔር በቃሉ የዛን ጊዜ in that season ጌታ ስሙ የተባረከ ይሁን ሃሌሉያ አንዲት ሴት የምትጸንስበት ጊዜ አለ አይደለ አንድ ሰው የሚያገባበት ጊዜ አለ አይደለም አንድ ሰው ስራ የሚቀጠርበት ጊዜ አለ አንድ ሰው ግራጁዌት የሚያረግበት ጊዜ አለ እነዚህ ጊዜያቶች አንድ ሰው ሲያገባ የሚደሰትበት የተላዩ በህይወታችን ወቅቶች አሉ ጾምና ጸሎት ደግሞ ሲዝን ነው በህይወታችን ላይ ላይፍ ስታይልም ነው ግን ደግሞ ሲዝንም ነው እና ያን ሲዝን የእግዚአብሔር ቃል በዛን ጊዜ ብሎ 3 ጊዜ ይናገራል በኢሳይያስ 58 ላይ በዛን ጊዜ እግዚአብሔር ባዘዘው መሰረት እግዚአብሔር በመረጠው አይነት መንገድ በመንጾምና በመንጸልይ ጊዜ እግዚአብሔር በዛን ጊዜ ይሄና ይሄ ይሆንልሃል ብሎ የጾምን በረከት ነግሮናል ጌታ ስሙ ይባረክ እሱን ነው እኔ አሁን ማወራችሁ ጌታ ስሙ የተባረከ ይሁን በህይወታችን ዘመን ብዙ የተወደዱ የምንላቸው ቀኖች እንዳሉ እውነት ነው ላብነት ያህል ትዳር ያዝንበት ቀን እልልል የተባለበት ማለት ነው እኛ ሙሽራ ሆነን ሰው ሁሉ እንደ ያላገባችሁ ደግሞ የናፈቃችሁት ያለው ማለት የጓጓችሁበት ያለው ልጅ የወለድንበት ጊዜ ስራ ያገኘንበት የተመረቅንበት እና የመሳሰሉት ጊዜያቶች የህይወታችን አንኳር ጊዜዎች ናቸው መልካም ምንላቸው ጊዜዎች ናቸው ሆኖም ግን እነዚህ ሁሉ ቀናት እግዚአብሔር የመረጠውን አይነት ጾም ከምንጾምበትና ከአምላክ ጋር ከምንገናኝበት ቀን የበለጠ የተወደዱ ቀናት አይደሉም ምክንያቱም መጽሐፍ ቅዱስ ምን ይላል እንዲህ አይነቱን ቀን የተወደደ ቀን ትለዋለህን ይላል ጾም ማለት በእግዚአብሔር ፊት የተወደደ ቀን ነው ጌታ ስሙ ይባረክ ተባባሉ ጾም ተባባሉ በእግዚአብሔር ፊት የተወደደ ቀን ነው ሰው ራሱን በእግዚአብሔር ፊት ዝቅ አድርጎ ረዴቴ አንተ ነህ ታስፈልገኛለህ ከምግብ በላይ ከመጠጥ በላይ ከሰው በላይ አንተ ታስፈልገኛለህ ያላንተ መብላት መጠጣትም ከንቱ ነው ብሎ ራሱን በእግዚአብሔር ፊት የሚያዋርድበት ያ ቀን በእግዚአብሔር ፊት የተወደደ ቀን ነው አሜን ጌታ ስሙ የተባረከ ይሁን አሜን ምክንያቱም በዚህ እንደዚህ አይነት ቀን ወይም በዚህ መጠን ፍሬ የሚሰጣችሁ ነገር ስለሌለ ነው ደፍሬ የተወደደ ቀን ነው ማለትችሁ አሜን ጌታ ይመስገን ለኔ የተወደደ ቀን ነው ለናንተም የተወደደ ቀን ነው አሜን እግዚአብሔር የመረጠውን አይነት ጾም የሚጾም ሰው ምን እንደሚያገኝ ቀጥሎ እንመለከታለን እንደዚህ ይላል የዚያን ጊዜ እስኪ ተባባሉ ጎናችሁ ካለው ሰው ብርሃን እንደ ንጋት ይበራል ፈውስ ፈጥኖ ይበቅላል አረ በጣም ደስ ይላል ጽድቅህም በፊትህ ይሄዳል የእግዚአብሔር ክብር በኋላ ሆኖ ይጠብቃል
هاليلويا بزان جيزي من بمتنبت جيزي بمتس أمبتنا بمتس أليبت جيزي على إغزابير إندزي يهون اللهان إغزابير أسچوكوا يرديت كاسفل لغاتشو إهين متك أمبت أماسفل لغينا إهين كفل زرزر رادرغن نمالكتو بزان جيزي ميلو عندن يو نگر سنزر الزرو سو بإغزابير منجد سيس أمنا سيس ألي غرا مقابات يوغدال Gram Gabbath, no more confusion in your life. But on it, you miss Omena, you miss Aliso, Selenago, Chalama, I want a bottom. Gram Gabbath, Kayo to lie, Yinkabalal. Yik Adam Yana Bono Harag, Yep Brahan, Yemilo Harag, Yebrahan and Tatrafrufo, Messet at Amalakachino. Yes, a machino? Yebrahan and Tatrafrufo, Messet at ياملاكتال بيزان جزي برهان عند نقات يبرال مالت ينقات من دنو يج أمر على اللي مهيدو على اللي اليوم تأفكر دوس اللي من ناقره ملوك أنس كم يوندرس يزادك عن برهان من يالي هيدال اللي مهيدو يج أمر أي هيدال من مالت نو بليل عن نقاقر نقرخ من عيون دبلك لك يالا عيهونم confusion عينورم چقاق لبس عيهونم زيابير سميتا باركيهم Hallelujah. በህይወት ምንም አይነት ግራ መጋባት እንደማይኖር ያመላክታል ብርሃን እንደ ንጋት ተትረፍርፎ የበራለት ሰው ህይወቱ በእግዚአብሔር ምሪት የተንበሸበሸ በመሆኑ ከግራ መጋባትና ከስጋት የጸዳ ይሆናል አሜን ብየላችኋለሁ በእናንተ ፈቃድ አጀንዳቹ በድሪምና በቪዥን የሞላ ይሆናል አሜን በሚገርም ሁኔታ አሁን ይሄን እግዚአብሔር ለኔ መናገር ምን አስፈልገው እስክትሉ ድረስ እግዚአብሔር ራይና ህልምን በህይወታችሁ ያበዛላችሁ አንዳች እንግዳ ነገር በህይወታችሁ አይኖርም አሜን ድንገት ምትሄዱበት ድንገትም የሚመጣባችሁ ነገር አይኖርም አሜን ለምን ብርሃን በህይወታችሁ አጥለቅልቋችኋልና አሜን ክብር ለጌታ ይሁን አሜን ሁለተኛው የሚናገረው መታደስ እና ፈውስ ይሆናል ፈውስ ምን ይላል ይላል ፈጥኖ ይበቅላል ይላል ማለት ሪስቶራል ሆን ብሎ ኮንፊውዝድ ሆኖ ግራ ተጋብቶ ታሞ ያለ ነገር ስራ ጥሪ አገልግሎት ጤንነት ማንኛውም የታመመ ነገር በእውነተኛ ጾም ጸሎት በእግዚአብሔር ፊት በምን ሆን ጊዜ ፈውሱ ፈጥኖ ይበቅላል አሜን በእግዚአብሔር የተመረጠን ጾም የሚለማመድ ሰው ከሚያገኛቸው በረከቶች መካከል يفوس فتنو مبكالنا باندم هنا بليلا يهوتا قات عمي بيهوتا چين يتكستوم مزاوارك ركوش بلشتوش فتنو ودم جمراو ملكاتشونا وبتاتشو يملسال ودم جمراو وبتاتشونا ملكاتشو من يلالو يملسال عندان دي ياغلقلن ويينورن هيوتا چين زبرك رك قليلي چلال بس أمنا بس ألوت بونتنيا مملس وده زيابير بمنمت أجزي فتنو وبتون مازي جمران وده أورجينال بوزيشنو يمت على مالتنا بنقرأش اللي فوس مالت وده أورجينال بوزيشن ريستور مهون مالتنا مملس مالتنا سلزي فوس فتنو من يلال سبرات على بيوته فوس يمت على حال زيابير سمو يتباركيهم بس را سبرات على فوس يمت على حال هاليلويا ليلاو قتلو صدقه بفيته يهدال يلال من مالتناو يستتن وطيت مبلات قرتو يصدقن فري مبلات تجمرال بزو سوتش يستتاتچون فري يبلالو يغنيون ستت يسرا ستت يتهونا بوتا يتساساتو ستت كفيتاتچو قدمو يطبقاتچونا زاري يمينوروت ستتاتچون يبلو يهونال نغرغن بصومنا صلوت راسون باغزابير فيت يمياوارد ساو انغراچوالو ستتو بقلو ادغو فري هونو ايبلاو امين جيتا سمو يتبارك ييهو امين يصدقن فري مبلات يجمرال امين يستتاتچون فري كمبلات إغزابير يتادغاچوال امين يستتاتچن فري الله توت بقى تساسچي نو منلو አሁን እኛ እዚህ በረከትን ያጨድን ያለ ነው ተሳስተን የማናቅ ሰዎች ሆነን አይደለም ነገር ግን የእግዚአብሔር ምህረት በስቶልን ነው አሜን ክብር ለጌታ ይሁን አሜን ስለዚህ ስተትህን ሳይሆን
የእግዚአብሔርን በጎነት ውጤት የእግዚአብሔርን ቸርነት ውጤት የእግዚአብሔርን ምህረት ውጤት ማጨድ ከፈለክ በጾምና በጸሎት ራስን በእግዚአብሔር ፊት ማዋረድ ንሳም ስትገባ አንዳንድ ጊዜ በጾም አድርገው ያን ጊዜ ስተትህን ማጨድ ይቀራል ጌታ ስሙ የተባረከ ይሁን ጽድቅ በፊትህ ይሄዳል ነገህ ላይ ጽድቅ ይጠብቀሃል የርግማን ውጤት ሳይሆን የበረከት ፍሬ ይጠብቀሃል ማለት ነው ሃሌሉያ ሌላው መለኮታዊ ጥበቃ አንተን ለማመዳለ የእግዚአብሔር ክብር ምን ይላል ይላል ይጠብቃል በኋላ ሆኖ አዝሪር ጋርድ ሆኖ ኋላ ማለት እኛ የማናየው ፓርት ማለት ነው በፊታችሁ ያለውን እያያችሁ ለምሳሌ ድንጋይ ከፊት ቢወረወር ተጎንብሳችሁ ልታመልጡ ትችላላችሁ ከኋላችሁ ቢወረወር ግን አታዩትም ስለዚህ ይወላችሁ በትክክለኛ በእውነተኛ የልብ መሰበር እና በቀንነት በትክክለኛ ሞቲቭ የሚጾም ሰው እግዚአብሔር ስሙ የተባረከ ይሁን በማያቀው አደጋ አይጠቃም በሱ ላይ ክፎች ተነስተው ሊያጠቁት አይችሉም እግዚአብሔር የኋላ ደጀን ይሆነዋል የማያየውን ሁሉ ይከላከልለታል ይጋርደዋል ይሸፍነዋል መጽሐፍ ቅዱስ ምን ይላል ባንት በፊትህ ከክርክር ትጋርዳቸዋለ ይላል ከሰው ክርክር ታድናቸዋለ እግዚአብሔር አምላክ በክብሩ ከሰው ክርክር ይጠብቀናል ጌታ ስሙ ይባረክ ከወጥመድ ያስመልጠናል ሃሌሉያ አሜን ደስ አለኝ ጌታ ስሙ ይባረክ እናንተ ሳታውቁ ሰው ያማቸዋል ግን ሊጎዳቸው አይችልም ይነሳባቸዋል ግን ሊጣላቸው አይችልም You don't know ምን ያህል ሰው እንደሚደሉትባችሁ ምን ያህል ሰው እንደሚያሟርትባችሁ ምን ያህል ሰው ውድቀታችሁን እንደሚመኝ ሰው እኮ ብድግ ብሎ ቴሌቪዥን እያየ ይሄን ሰው ድፋው ሚል ሰው አለ ብድግ ብሎ ምንም እንጀራውን ሳትበሉበት ቤቱን ሳትነኩ ሚስቱን ቀና ብላችሁ ሳትታዩበት ቤቱ ቁጭ ብሎ ቴሌቪዥን እያየ ሚናደድባችሁ ሰው አለ ሚበሳጭባችሁ ሰው አለ ሚረግማችሁ ሰው አለ ነገር ግን የእግዚአብሔር ክብር የኋላ ደጀን ሆኖ ይጠብቃችኋል አሜን እርግማን አይነካችሁም አሜን ሃሌሉያ ሟርት ወደ ቤታችሁ አይደርስም እናንተ ጠላቶቻችሁን አታያቸውም እነሱ ያያችኋል እያዩአችሁ ግን ከክብር ወደ ክብር ትሻገራላችሁ እናንተ ጠላቶቻችሁን አታዩ ማን ርርድብን ይያለ እንደሆነ ማን ፊቱ እየከሰለ እየቆሰለ እንደሆነ አታዩ እናንተ ግን ከክብር ወደ ክብር አሜን በእነሱ ፊት ፊታቸውን እናንተ ሳታዩ እነሱ ፊታችሁን እያዩ እነሱ ክብራችሁን እያዩ ከኃይል ወደ ኃይል ትሻገራላችሁ አሜን ጌታ ስሙ ይባረክ አሜን ሃሌሉያ አሜን በትክክለኛው ይሄ ነው የጾም ጸሎት በረከት ማለት ይሄ ነው ጌታ ስሙ ይባረክ አንተ አታቅም ግን እግዚአብሔር ይጠብቃል አሜን መጠቃትን አታቅ መዶሎቱን አታቅ ወጥመዱን አታየው እግዚአብሔር ግን ሁል ጊዜ የኋላ ደጀን ሆኖ ይጠብቃል የማያቋርጥ ጥበቃን ኤክሰርሳይዝ ታደርጋለ አሜን እግዚአብሔር ስሙ ይባረክ አሜን መለኮታዊ ጥበቃን እንለማመዳለ የእግዚአብሔር ክብር በኋላችን ሆኖ ይጠብቀናል አሜን ሃሌሉያ በእግዚአብሔር ዘንድ የተወደደ ቀን የተባለው ትክክለኛ ጾም የመጾሚያ ቀን ይዞት የሚመጣው በረከት ይህ ብቻ አይደለም ቀጥሎ ያለው ደግሞ እንደዚህ ይላል የዛን ጊዜ ትጠራለህ እግዚአብሔር ይሰማሃል ትጮሃለህ እርሱም እነሆኝ ይልሃል አሜን ብርሃንህ በጨለማ ይወጣል አሜን ጨለማህም እንደ ቀትር ይሆናል አሜን እግዚአብሔር ሁሉ ጊዜ ይመራሃል አሜን ነፍስህን በመልካም ነገር ያጠግባል አጥንትህን ያጠናል አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ አሜን ድርቀት የሚባል ነገር አያይህም ማለት ነው አሜን ከድሮ ዘመን የፈረሱ ስፍራዎች ይሰራሉ የብዙ ትውልድ መሰረት ይታነጻል አንተም ሰባራውን ጠጋኝ የመኖሪያ መንገድን አዳሽ ትባላለህ ትናንት አንዲት በጣም ምንወዳት እህታችን ማለት እቺ በዚህ በእናንተ አገልግሎት የስንት ሰው ልብ እየተጠገነ እንዳለ እናንተ እዚህ መጥቶ የሚመሰክር ሰው ጥቂት ሰው ነው የምትሰሙት ግን በየመንደሩ በየሰፈሩ ባለንበት አገር የስንት ሰው ልብ እንደሚጠገን አታውቁም እኛንን የምናቀው አለችን ሰባራውን ምን ባይትባላለ ጠጋኝ ስምህ ይቀየራል ማለት ነው
هونو بجيتا بيسوس جاتشون انسونا هونو بجيتا نباركا تشوبزي بركات بون بميك اتلو بتومت انوت بمنك ويجزي نا لايف ستايلاتشن بمنادر جيزي سبع راوند اجانين هونالا هاليلويا يمنوريا منجدن اداش هونالا مالس سوتش ودى destiny اتشو يميدو بطن منجدن اجانالا يتسوى برو منجدن اجانالا هاليلويا منجد اجان سبع راوند اداش هونالا سمو لزلالم يتبارك ايهو منجد اراجين هونالا سوتش ودى فست امي اتشوك الا لبلواتشو እንዲወጡና እንዲገቡ እንዲሄዱ ሴል ተመራላችሁ ጾሙ መከራ ሳይሆንባችሁ በፍቅር ማለት ነው አገልጋይናችሁ ጾሙ በመከራ ሆነባችሁ ሳይሆን በፍቅር እንደው እንደ ግዴታ ፓስተር ጾሙ ብሏል ብላችሁ አንጀታችሁ ድርቅ ቢል ዋጋ የለው በፍቅር ግን መንፈስ ቅዱስ ይምራችሁና ስለምታገለግሉት አገልግሎት ጾሙ ስለ ልጆቻችሁ ጾሙ ጾሙ የመከራ ጾም አትጾም አንዳንዱ ሰው በጣም ይመጻደቃል ስለ ልጅ ጾምኩኝ ጸለይኩኝ ምንም የሆነ ነገር የለም ካላችሁ አታውሩ በቃ እየሰማችሁ ነው አታውሩ ለምን ታወራላችሁ ጾምኩኝ ጸለይኩ የሆነ ሁሉና ያደረኩት ግን ምንም የሆነ ነገር አይባልም በቃ አላደረጋችሁ እየሰማችሁ ነው ወይ ስላላደረጋችሁ በቃ አታውሩት ሰዎች ማለት ነው እናንተን አይደለም ሰዎችን ያለ የሚያወሩ ሰዎች አሉ። እኔ ይገርማል ስለ ልጅ ጾምኩኝም ጸለይኩኝም ያልሆንኩት ነገር የለም ግን እግዚአብሔርን እኮ ነው የሚያሙት። እግዚአብሔር አደርጋለሁ ብሎ እንደዚህ አሁን እንደምናወራው እኔ ግን ሆኖ አልሆነም። እግዚአብሔርን ከመታሙ እናንተ እንዴት ነው የጾማችሁት? እንዴት ነው የጸለያችሁት? በምን ልብ ነው? በምን መንገድ ነው? በምን ሁኔታ ነው? ራሳችሁ መጠየቅ። ከዛ አይ እንደዚህ ጾሜ አላቀም። አሁን ስጾሙ ኖራችሁ አላደል? አሁን አይታችሁት ኢሳይያስ 58 እንደዛ ጾማችሁ ማታውቁ ከሆነ ጾመ ታውቃለህ ወይስ ትባሉ ጾሜ አላውቅ ነው የሚባለው ጌታ ይባርካችሁ ጾሜ አይ ኦርቶዶክስ ይያለው 40 ቀን ጾም ነበር አልጾምከም ውሸት ነው ርቦይ ነበር ማለት ይቻላል የራብ አድማ መትቼ ነበር ማለት ይቻላል ጾም ግን የራሱ ፕሮሲጀር አለው እንዲህ አድርገህ ብትጾም ነው የሚለው እኔ በረከቱን ነው ያወራው ያለው በሚቀጥለው ቀን ለበረከቱ ስትጎመጁ መመሪያውን እሰጣቸዋለሁ ማለት አለዛ ምን አሁን ጾም ጸሎት ስትሉ ሰው እንዴት ነው የሚሆንባችሁ ይሆን እንዴ ካላስ ጎመጃችሁት ማለት ነው ለዛ እኮ ነው መዳኒት ሁሉ መራራ ነው አይደለ? ከላዩ ግን ምን ይቀባል? አፋጭ እንደውም አንዳንዶቹ የቸኮሌት አይነት ነገር ይቀባል። ቸኮሌት የሚል ነገር ይቀቡትና እናንተ እንትን ጥቂት ጊዜ አፋችሁ ካቆያችሁት ግን መራራው ይመጣል። እና ያው እስክትጡት ድረስ በተለይ የልጆች መዳኒት እንደዛ ይደረጋልና አሁን እቺን እስኪ በዚህ አብኩቼ የሚከተለው መደመራራውን መጣለ ጌታ ስሙ የተባረከ ይጣፍጣል አይደለ የስካሁኑ ክብር ለጌታ ይሁን እንግዲህ 21 ቀን መራራው ይመጣል ማለት ነው ወገብህን ታጥቀ መልፈስፈስ የሚባል የለም ይሄን መብላት ከፈለክ ታጥቀ ትመጣለ ማለት ነው 21 ቀን እዚህ ነው እናሳልፈው ክብር ለጌታ ይሁን ሃሌሉያ እኔም ከተልፈሰፈስ ትጸልይልኛላችሁ እግዚአብሔር ስሙ የተባረከ ይሁን ስለዚህ እዚህ ጋር በዚህ ሐላ በቃም ይቀጥላል አስገራሚ እኮ ነው ሃሌሉያ በዛን ጊዜ ይላል በእግዚአብሔር ምን ይላል ደስ ይላል አሁን ሰው እንደው እግዚአብሔር እንትን አይሰማኝ ይላል ነው ትክክለኛውን ጾምና ጸሎት ጀምሩ እግዚአብሔር ደስታችሁ መሆን ይጀምራል አንዳንድ መዝሙሮች ዝም ብላችሁ በድርቅና ስትዘምሩት የነበረውን መዝሙር ልክ እንደዚህ ሲሆን በእንባ መዘመር ትጀምራላችሁ። ሰው ስትጾሙ ስትጸልዩ በትክክለኛው መንገድ ሲሆን በዛን ጊዜ እግዚአብሔር ደስታችን ይሆናል። በቃ የሌላ ነገር ቴስት ይጠፋብናል። በቃ የሆነ ነገር ስናይ እንዲህ ይል የነበረው ሰውነታችን ይረጋጋል። አሜን።
جيت اسمه يبارك اغزابير مناچني يهونال دستاچني يهونال منم سميت يمايسط هي نبركو سو باونت بميقتلو 21 كان ابرهن كقويه كذا انتم راسهم بامبا يلحال جيت اسمه بمدر كفتاوچ لاي من يلحالو يلال اوطحالو يا باتن ياقوبن رست ابلحالو اغزابير اف هي تناغروال يلال ስለዚህ እግዚአብሔር ደስታ በእግዚአብሔር ደስ ይላል ከእግዚአብሔር ጋር ያለ ህብረት በጊዜ ብዛት እጅ የማይል ጣፋጭ ይሆናል አሜን ስልችት አይልም ማለት ነው ሰው በጾም የጸሎት ህይወት ሲኖረው ማለት እንደዛ አይነት ላይፍ ስታይል ሲመራ የእግዚአብሔር ነገር ሁሉ ጊዜ ምን ይሆንለታል ትኩስ እንጀራ ይሆንለታል ኬክ ከሆነም ተወዱት ትኩስ ኬክ ይሆንላችኋል የሆነ ቃናው ያልቀየረ ለብዙ ሰው ክርስትና ቃና ቀይሮበታል ድክም ብሎታል እና ከዛ ድካም የሚያወጣችሁና አዲስ ትኩስ የሚያረጋግላችሁ አሜን ማነው ትናንት ወዲያ እንደዛ ያለኝ ጌታን አሁን የተቀበልኩ መሰለኝ ያለኝ ሰው አለ ኦኬ ሃየር ላይፍ ተማሪ እንደዛ ጌታን አሁን የተቀበልኩ መሰለኝ እንደዛ እኮ ማለት ፍሬሽ ሲሆን እኮ ነው አሜን ኢየሱስ ትኩስ እንጀራ ይሆንልና አሜን ነው ወይ ቃሉ ትኩስ ይሆናል አሜን በኢየሱስ ስም ይሆንልና አሜን እንደዛ ይሆናል ጸሎት እንደ ሃይማኖታዊ ተግባር ሸክም አይሆንብንም ጾም ከእግዚአብሔር ጋር ያለን ህብረት ሁሌ አዲስ ቃሉን ትኩስ እንጀራ መንፈሱን በበረሃ የተገኘ ምንጭ ያደርጋዋል አሜን ኦ የበረሃ ምንጭ ተጥቶ የሚያቀሰው አለ የሚያሳየኝ ቢኖር በረሃ ምንጭ ተጥቶ የሚያቀሰው በረሃ ላይ የምንጭ ውሃ ተጥቶ የሚያቀ ከሪል ተጣጣቸዋል ምን ይላል ቺ አይነገርም እውነቴ ልኮ ነው በረሃ ላይ ውሃ አግኝታችሁ ማለት ነው ስትጠጡት የምን እንጀራ የምን ኬክ የምን ቆርጥ እንደዛ አይነት ነገር ሚተካው የለም ዮሐን ጣም አታውቁትም አሁን በቀን ይሄን ያህል ሊትር መጠጣት አለባችሁ ተብለን በግዴታ እየጠጣን አናቀው በረሃ ላይ የተገኘ ውሃ ግን በስማ ስለማታውቁት አሁን አይገባችሁም እግዚአብሔር ስሙ ተባረከ ይሁን አሜን ስለዚህ በአግባቡ ስንጾምና ስንጾም እንደዚህ ነው የሚሆንልን ምንድነው የሚሆነው ከእግዚአብሔር ጋር ያለን ህብረት ሁሌ አዲስ ቃሉ ትኩስ እንጀራ መንፈሱ በበረሃ የተገኘ ምንጭ ይሆናል አሜን መንፈስ ቅዱስ ልክ እንደ በረሃ ምንጭ ሲፈስ በውስጣችን ይሰማናል አሜን ህይወታችን ሳትስፋይ ሲያደርጋል አሜን ዋላ ወደ ውሃ ምንጭ እንደምትናፈቅ እኮ ምንለው በረሃ ላይ እኮ ነው ምንም ውሃ የሌለበት ቦታ ማለት ነው የምታለህልህበት ማለት ነው እና ስታገኙት እኔ አንድ በረሃ ሄጄ አቃለሁና ያሁን ጠገዴ ምናም የሚባለው ለስራ ጉዳይ ሄጄ ነበርና በመሃል ላይ አሁን ከተማው ላይ ሳደርሱ በቃ ጥላ ውስጥም ብትሆኑ ቤት ውስጥም ብትሆኑ እሳት ነው ነፋሱ ሁሉ ሰዓት ነው ዛፍ ስርም ብትሆኑ ሰዓት ነው እና ውሃ የለም እና እንደ ከተማ እንዳይመስላችሁ ከተማ ማለት ብርጭቆን አይተን ወይ ብለን ልስ ነው አይደለ ብራዘር አያ ረግጦት ፍየል ጠጥቶበት የሄደውን ውሃ በበረሃ የተገኘ በረከት እውነቴን ነው የምነግራችሁ በበረሃ የተገኘ በረከት ድፍርስ ያለና የማይወርድ እኮ ነው ለዛውም ጠጥቻ ቃል ለዛ ነው በበረሃ እንደፈለቀ ምንጭ ይሆንልሃል ማለት በቃ እንደዛ አይነት እርካታ ማለት ነው እንደዛ አይነት እርካታ ይዞል ይመጣል መንፈሱ እንደዛው ቃሉ ትኩስ እንጀራ ርቦ እንደምትበላው አይነት ይሆንልሃል ሴንስለስ አትሆንም ስፒሪቹዋል ሴንሲቲቪቲያችን በኃይል ይጨምራል ጌታ ስሙ የተባረከ ይሁን ቀጥሎ እንደዚህ ላለ ዛ ጨርሳለሁ ብዙ ነው ያለው እናንተ አጥኑት ርስትን መብላት ትጀምራለ ምን መብላት ይጀምራል እስኪ ባሉ ጮክ ባሉና ድጋሞት እስኪ ብዙ ሰው ርስት ሳይሆን እርግማን ነው የሚበላው እርግማን ይበላል ግን ልክ እንደዚህ አይነት ወደ ትክክለኛ ነገር ስትገቡ ርስት መብላት ትጀምራላችሁ እኔ አሁን አልመሰክርም በዚህ ጾም ስለሆነ ጥሩ አይደለም ግን ርስትን መብላት ትጀምራላችሁ አሜን እመኑኝና ወሰዱት በቃ አሜን
سو بالصوم بتكلني أو الصوم سألوت هيوت سمم على سيجمر من مبلاتي جمرال مالت يلات انجرا ياقومنا ودو هالا هيدو اكزابير لاباتو تشونا لزرو يقبون يناتنا بات مالت يادلم يهونا اندي هينت لايف ستايل كهونا سو غايا قنانيا تشوال كهونا يمنفساوي بركات زر قندقات قنانيا لاتش بالنسو ستايو تينا برو بركات ودنا انت ممتاتي جمرال النسو تتاوت يهدو تن بركات انت مبلات تجمرال لاتش جيت عسمو يبارك ارجمان يمتبلا بالزمن يا بكال يا باتهن يا قبنا رست تبلا الله رستن كولاجوج سايورس براسو ترت يميادق سو هيوتنا لهيوت أسفل لقيه هونو تنرستوتشن كولاجوج ورسو هيوتن عند بلو يجمر سو نرو ليك النم يا لرست يمجمر سو نا برست يمجمر سو إلا يا اغزابير حزبون ياستمارو رستن ياستمارو ارست سينور ديسيپلين ينورال سرعات ينورال تغست ينورال صنات ينورال اهون ايتوبيا لقمهيد منم ما يسمام شطه نو متيدو بقى ادلو كمتا يالهن شطه نو لمن نغي انت اندما يون تاقاله ارست كبر يليلبت اگر نو ايتوبيا نابوتين رشاكو نكتو نو سويو يترغمو تولدو رست يلو ما اگر يلو مالتنا مالت رشوي إلنا هل لاتشن هل جزء كسكراتشنا من جمره كزيرونا من جمر بمويا كزيرو هون من فسائد قت يستمر كنا برسرائيل أويان لجوجات شو ناس راسو استعمت كمول لا بحالا أبارنتايس يا درجالو يفاميلي بيزنس مي بالال فاميلي بيزنس إني إلنا يدرو سوتشنا براتشو لمسالي عندو فاميلي ينك ديوانا عندو فاميلي يرباتا يوانا عندو فاميلي يرشا يوانا عندو فاميلي يشمنا يوانا نا ياني يازونو ميادغوت اون سو ياني زون دايادغ كرستو ينقلال يسمعچو نوي انا انداو هين غان انغدي ماتشس لزللو كالزللكوت ايهونم انوي غن منتماروبت نو عند سوغن بصوم بصلوت اغزابيرن فيت سيفلك بتككلنيا منجد اغزابيرن مگنانيت سيجمر رستن مبلات يجمرال يسو هيوت يهونه بوتا فلك ياله سايون زر گند يالو يهونال معناته امين يسمعچي نوي اسو بيچا يلفون ايدلم يبلاو ليلوچ يلفوتن مبلات يجمرال ليلوچ يدكموبتن مبلات يجمرال ليلوچ يصومبتن يصليوبتن يالقسوبتن يانببتن انا يهونه بوتا يادرسوتن اگلگلوت بلو هيوت بلو اغزابير املاك لسو يسطوا امين رست مبلات جمر بگيتا بيسوس انا اصلي الله ورستن مبلات جمرو بگيتا بيسوس هاليلويا يا اباتوچاچن ارگمان كمبلاتن وطانا ليليلا ابات دگمو رستن مبلاتن جمرال مصحف قدوس يمنياچو سوچ اندزي نو بنگراچ لاي ሁለት አይነት ጀነሬሽን ነው ያለው አንደኛው የተባረከ ስፒሪቹዋል ጀነሎጂ ያለን መንፈሳዊ ጀነሎጂ ያለን ሁለተኛው ደግሞ የርግማን ጀነሎጂ ያለን እየሰማችሁ ነው ወይ የምትሄዱበት መንገድ እና የምትወስኑት ውሳኔ የምትኖሩት ቃል ኪዳናዊ ህይወት የምትቀጥሉበትን የዘር ግንድ ይወስነዋል ከየትኛው የዘር ግንድ ናችሁ የሚለውን የሚወስነው እሱ ነው ወገኖቼ እየሰማችሁ ነው ሩትን እንደምትመለከቷት ሩት የአካላዊ የሆነ የዘር ግንድ ውስጥ አይደለም ያለችው ስፒሪቹዋል የዘር ግንድ ውስጥ ነው ያለችው መንፈሳዊ ምርጫዋ ነው ያስገባት አምላክሽ አምላኪ ህዝብሽ ህዝቤ ይሆናል ብላ ወሰነች ከዛ ከመአባያን አገርና መንደር እሱን በትከተል እርግማን ነው የሚከተላት ነገር ግን ከዛ ተነቀለች በዛ ውሳኔዋ ምክንያት ማለት በዛ ኮቨናንት ምክንያት ተነቀለችና ኢየሱስ ክርስቶስ ከመጣበት የዘር ሐረግ ግንድ ውስጥ ገባች አሁንም እኔና እናንተ የምንወስነው የህይወት ውሳኔ ከሆነ ነገር ይነቀለናል እርግማን ከሆነ እጦት ከሆነ ችጋር ከሆነ ጌታ ስሙ የተባረከ ይሁን ሌላ ፋሚሊ ውስጥ እንገኛለን ጌታ ስሙ ይባል እኔ እኮ ለዛ እኮ ነው ያጎቴን ስንት አውቀታላችሁ እሺ አክስቴን እሺ እናቴን ያባቴን ተገድዳችሁ ታቃላችሁ ያው መስገብ ስለያዘው ማለት ለምን እንደው እናቴም
أقوتي أكستي سماشوا لما دنو زي ما يتعرض بنا سفان تا عندك زي تي فيديو شوا عندي كاترين كولمان عندي إيه آلان عندي بلي غرام النزي عندي بونكي متعرض وكل زاكونو يجب بوسو بينور يجب باتشو أي مسألة يما هونم هي سماشوا نوي يعني أكستي اللموي يعني أقوتي اللموي يعني ناتي اللموي ما كم كلا لازم بلن دوب على الله نانتي الله تقول له كن إيه مفلق وسدو نكلو يهونا مهابرة سبوس دي تكلات شوار كذا متايوتم متاشوتم متاوكوتم من هلو نكر ليلا يهونا على مالتنا عون روتم بتأيقوات موابن متاراي مسلات شوار زروان ستارا موابن متاراي مسلات شوار قوادينيا بتارا موابن متاراي مسلات شوار يلم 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 اكزيابيرن باونت منجر ستفلقوت نقلو يتكلات شوال بالا رست يادرقات شوال بلوسكي بالا رست يادرقين يال بلوسكي الزيو كونو ملات شوال يهي وترست مالتين متنو ربت متورسوت متورسوت حارقيا الله شتوان الله شوال سوش زنبلو اندي هاي تواجو يوهن اندور رساتشو يقابات شوال بالا رست موناتشو يقابات شوال بالا رست مالت مرزان your effort ان انت يوهن نگر ينورات شوال مالتنا that is it عند سو بالا رست سيهون السو دكمو تقرو منامن ياغينيو بچا سايهون يورسو نگر يتبقوال بهدبت بوتاهون بونت وده زيهوت اندمت قابو برقت اينت انقرات شوال انقرات شوال يا باتاتشون يا ابراهامن يساك ان ياكوبن رست مبلات تجمر الله شو بقيت ابا يسوس ازي متايوتن بچاسه هون يما تايوت نگر متو تقنا ابرو بيوتاچو سي گلت تملكت الله شو ايتقنا با بره يمت الله شو كيت اندمت اتاوقم گل ليلا زمد الله شو ليلا وداج الله شو ليلا يزر هارق الله شو እናንተ በዛ ዘመን አንነበራችሁ ያላችሁት በዚህ ዘመን ነው ግን የዛ ዘመን እርስ ማኒፌስት ሲያደርግ ታዩታላችሁ አሜን ይገለጣል በህይወታችሁ አሜን የሚሆነው እንደዚህ ነው አሜን ተነሱና እንጸልያለን እነግራችኋለሁ የሚሆነው ይሄ ነው ጌታ ስሙ ይባረክ ጎናችሁ ያለውን ሰው የሚሆነው ይሄ ነው በሉት በደም በደም በሉት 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 ያንተን ድካምና ልፋት ብቻ ሳይሆን እግዚአብሔር ለአባቶችና ለእናቶች የገባውን ቃል ኪዳን አንተ ማጨድ ትጀምራለህ መብላት ትጀምራለህ እጃችሁን እስኪ አንሱና ክሌም አድርጉ እኔ ስጸልይ ክሌም አደርጋለሁ not only my prayer የኔን ጸሎት ብቻ አይደለም አባቶቼ እናቶቼ ስለሚመጣው ትውልድ ጸልየዋል ያ ትውልድ ማለት እኔ ነኝ እግዚአብሔር ሆይ አባቶችን እርስት ፈልጋለሁ يا باتو چين رستو فلقوا الله بلوسكي يا باتو چين رستو فلقوا الله بلوسكي ليلاو نانتك قتلو بات يت يت تولج امي گر ماتشو نگر قتلو دمو يتولج منگد عداش تبالا ليلا يتولج منگد من باي قياش مالتنا انتك اي سهلت ميهد تولج الله ልጆች በዛ መንገድ ይቀጥላሉ መንፈሳዊ ልጆች በዛ መንገድ ይቀጥል አይ ቢሊቭ እግዚአብሔር መንፈሳዊ ልጆችን እኔ በግሌ አምናለሁ እናንተ ታምናላችሁ ያስነሳልኛል ጌታ ስሙ ይባረክ ሃሌሉያ መንገድ ቀያሽ ትባላለ የምን መንገድ የትውልድ መንገድ ከዚህ በኋላ አንተ ባትኖር ትውልድ የሚሄድበት ሃሌሉያ ጠርገት ሰጣቸዋለ የበረከት መንገድ ጠርገት ሰጣቸዋለ የፍጻሜ መንገድ ጠርገት ሰጣቸዋለ የትውልድ መንገድ አዳሽ ተባላለ ልጆች ግራ አይጋቡም ልጆች ግራ አይጋቡም በቤት ውስጥ ትውልድ ይነሳል በአገልግሎት ትውልድ ይነሳል በቤት ትውልድ ይነሳል እኔ አስረግጬ የምናገረው ነገር የሚጾም የሚጸልይ ሰው በቅንነት በእውነት ኢሳይያስ ምዕራፍ 58 እንዳለው ከሆነ
ببيتو تولد من نساتو اي كارم يميز أم يميز ألي بيت كريستيان أنا إن أنا أنت لاست يرز ألينا ذي سيرنز ألي على إنك أتلاعلا أما نقرأ شو نقرأ بزي هاجر قلود تولد من نساتو أي كرم تولد من نساتو أي كرم إني أقول سنار في يميك أتل تولد ينسال إني أقع أقوم مجيت أسميت أبارك أيهم إني أقع أقوم بزي زمن أقوم إخزابير تصفى قبطوال يخزابير آف تناغرو علينا يلال مز آف كدوس يخزابير آف تول تناغرو علينا يتولدين منغت أرغن النالفالن بجعوم بجعلوت أرغن النالفالن عجلاد لن النالفالن يبيتهم تولد أنتم ترق أنتم ترقي جيتا سميتا بارك أيهم هاليلويا هاليلويا Hallelujah! Hallelujah! Skibalu, yekzaber infit ba mafalek. But om na but alot. Yatulidin manged adusallo. Yefarrasaun manged adusallo. Yefarrasaun yetzirk manged adusallo. Yefarrasaun yamluko manged adusallo. Yefarrasaun yaunet manged adusallo. يكزيابير آفهين تناغرو البروسكي هاليلويا سمو لزلالم يبارك تايتو اچوال بيتا اچو يتادسال تدارا اچو يتادسال اگرگلو تاچو يتادسال هيو تاچو يتادسال سلو تاچو يتادسال عملوكو اچو يتادسال سموي بونت بالفو عمتي ام بيا شوالو زندرو سالافر كالكواتو بميكاتلو مامت سالافر دج موالو مالتو لمن اونت سلون اونت بيهون تافر علاشو ك يوتيوب تاور دوتا علاشو كورك اتك ادوتا علاشو يكزابر اونت جل زلالمين ورال جيتا سمو لزلالمي تبارك ايهو يزاري عصر عمت سمتاتشوت كونه هين سنجر هونك دجمكوت دجمو وادلم اونت بهون نو يدجمكوت يميس هراسل هون نو يدجمكوت يعني سمو لزالالم يبارك اسكي جاتشون عن سنة لكزابر تسأجا نتسألي علن لكزابر تسأجا نتسألي علن هاليلويا هاليلويا إسحاق سامس سمنتن بيتاچو يداچو بسمونا إهين دمو فيديو كفتاچو يادنس أتصراچو أبراچو هاتنوت بونتنا لغراچو علو سر نك اللوت ببيتاچو يهونا سر نك اللوت بيهوتاچو يهونا چوهتاچون اندي استغابا يادرغال صوم إغزابير مندن يالو ودني چوه ادل يالو ادلم يالو ودني منبل جن سوتامو جن چوتاچون هايلينيا يادرگوان انانته يما تاوقوتن نگر اگزابير ياساياچوان رگطاوالو يالالاچوتن مرگت جمرالاچو ادرسبت يهون وي انيس انداو اندزا هون ون وي بلاچو ستاسوي نبر باسگرامي هونيتا درساچو راساچون تاگنيوبتالاچو يگزابير رديت يمطا بگيتا بيسوس የሚረዳችሁ ጸጋ ዛሬ እጸልያለሁ ይህ አባቶቻችን ጎዳና ነው ወገኖቼ ያባቶቻችን መንገድ ነው ይሄ ይሄ ነው መንገዱ ሙሴ ሲነድ ያየው የማይቃጠለው ያ ቁጥቋት ያንተ ሰውነት ይሆናል እጅ ይሆናል እግሬ ይሆናል ልብስ ይሆናል የእግዚአብሔር ክብር ይወጣልሃል بسونت مقلت يجمرال بعينه مالف يجمرال بجي مالف يجمرال ببيتي يكزيابير كبر يقلت عال يملاكت وداج بالنجراتون عال يمي هنا السنة سلزي جوچاتون عن سنة اكزيابير هين منقد اندابرالن انتقلي عال هاليلويا هين تأقان اندابرالن انتقلي عال
سمو يبارك فازر نامسجن هلا كبر لانتا يهون جيتا يسوسن يجلى دانيا شارل غاشيال تكابلاتو كتلو يالون سالوت كنيغار بمتس اللي وديه وطاچون دي غبا عروغيو تاريكاتشو اندياكم عدس جماري بيه وطاچون دي جمر مارغ تشلالاتشو اهوني هنا برن انس اللي اني يملون بمالت يسوسن وديه وطاچو غابزوت زيابير عملاكوي زاري ودان تسلت الرحيني عمسك جنهالو زيابير هوي اني هات اتنياني هات اتيني كربالي متلا لفين دم سسلين كبور بهونو بالي جبه يسوس كرسوس دم كات اتي هلو انس اين زيابير هوي عالمن سيت انن سراون كتجالو كتا يسوس كرسوسن يهوتي عدانينا كتا درغي تكبيالو يسوس كرسوس كموتان اندى تنسا بلبيا منالو كتا من دهونا بافي مسكرالو سيابير هوي سلا تكبل كنيا مسكنهالو اهون لجهنين إن الدل سلسلت أين أمسكن هالو آمين.